አሰላሙ አለይኩም ጓደኞቼ፣ ዛሬ ይዤላችሁ የመጣው የትላንትና ዱባይ የምንኖረው ቪዛ የሌለን ሰዎች ዛሬ በኢትዮጵያ ኤምባሲ የለቀቁትን በፔጃቸው የለቀቁትን ነው ላነብላችሁ የመጣው። ኦኬ። በተባበሩት አረብ ኤምሬት ህጋዊ የመኖሪያ ፍቃድ ወይም ህጋዊ የጉዞ ሰነድ የሌላቸው ኢትዮጵያውያን በመመዝገብ መረጃ በማሰባሰብ ከፌብሩዋሪ 23 ቀን 2020 እስከ ማርች 22 ቀን 2020 አገልግሎት መስጠት መጀመሩ ይታወቃል። በዚህ መሰረት ዜጋችን አላስፈላጊ ወጪና እንግልት እንዳይዳረጉ ቆንስላ ጽህፈት ቤት የተቀላጠፈ አሰራር መዘርጋት በማስፈለጉ ዜጎቻችን ባሉበት ቦታ ሆነው አገልግሎት ለማግኘት የሚያስችል አሰራር መዘርጋታችን ይታወቃል። አንደኛ፣ የፌስቡክ ገጻችን ከዚህ በታች የተጫነው ፎርም በእንግሊዝኛ በጥንቃቄ በየአቅራቢያችሁ ባለ የታይፕ ሴንተሮች በመሄድ በታይፕ ተሟልቶ በዋትሳፕ ቁጥሮች በመላክ ይኖርቦታል። ሁለተኛ፣ ፎርም ላይ ፎቶግራፍ በመያዝ ስካን ተደርጎ ካላችሁ ማስረጃ፣ ፓስፖርት ኮፒ፣ ኢምራት አይዲ፣ ቪዛ ኮፒ ወይም ያላችሁ ማስረጃ በፒዲኤፍ ፎርማት ስካን በማድረግ ከፎርሙ ጋር በማያያዝ ከተገለጹት የዋትሳፕ ቁጥሮች እንድትልኩ። ሶስተኛ፣ ከዚህ ቀድሞ በአካል መጥታችሁ ቀጠሮ የተሰጣችሁ ዜጎች አሁንም በተገለጸው መሰረት ፎርም ሞልታችሁ ማስረጃ በመያዝ በአካል ሳትመጡ በተገለጸው የዋትሳፕ ቁጥር እንድትልኩ እናሳስባለን። አንደኛ፣ ኦሪጂናል ፓስፖርት በእጃችሁ ያለ ጊዜው ያለቀና ፓስፖርት ጊዜው ያላለቀ የሞላችሁት ፎርም ፎቶ እና ፓስፖርት ኮፒ በመያዝ በተጠቀሰ ዋትሳፕ ቁጥር ሞልታችሁ እንድትልቁ። ሁለተኛ፣ ፓስፖርት የጠፋባችሁ ያላችሁን ማስረጃ በተጠቀሰ ዋትሳፕ ቁጥር ፎርም ሞልታችሁ እንድትልቁ። ሶስተኛ፣ ምንም አይነት ሰነድ የሌላችሁ ዋትሳፕ ቁጥር ፎርም ሞልታችሁ እንድትልቁ። ስም የምትልኩበት ስም አቶ ተረፈ ቡርቃ፣ አቶ መስፍን ሀያሉ፣ አቶ ሩንቲያ ሮባ፣ ወይዘሪት ዘቢባ ዲሶም አይዶን ነው። እንግዲህ ጽሁፉ በጣም ትንንሽ ስለሆነ አልተነበበኝም። ወይል የዋትሳፕ ቁጥሩ ዜሮ የዋትሳፕ ቁጥሩን አስቀምጠዋለሁ። እንደዚህ መናገሩ ይከብዳል። የዋትሳፕ ቁጥሩ 0058 ስፋይን ቁጥሮችን አስቀምጣቸዋለሁ። በተባበሩት አረብ ኤምሬት የሚኖሩ መኖሪያ ፍቃድ የሌላቸው ዜጎች ህጋዊ ለማድረግ ምዝገባ ስራ ለማካሄድ ያላችሁን መረጃ ከዚህ በታች በተጠቀሰው የዋትሳፕ ቁጥር ሞልታችሁ እንድትልኩ እንገልጻለን። አንደኛ፣ ፓስፖርት ጊዜው ያለቀና ፓስፖርት ጊዜው ያላለቀ የሞላችሁትን ፎርም በተጠቀሰው ዋትሳፕ ቁጥር ሞልታችሁ እንድትልኩ። ሁለተኛ፣ ፓስፖርት የጠፋባችሁ ያላችሁ ማስረጃ በተጠቀሰው ዋትሳፕ ቁጥር ፎርሙን ሞልታችሁ እንድትልኩ። ሶስተኛ፣ ምንም አይነት ሰነድ የሌላችሁ ዋትሳፕ ቁጥር ፎርሙን ሞልታችሁ እንድትልኩ። የዋትሳፕ ቁጥርና የሰዎችን ስም በዝርዝር ጽፌ ያስቀምጠዋለሁ። ማሳሰቢያ፣ ከላይ በተራ ቁጥር አንድ በተጠቀሰው ፓስፖርት በእጃችሁ ያለ አስፈላጊ የሆነ ማስረጃዎች፣ ፎቶግራፍ፣ ከጀርባው ነጭ የሆነ እና ሁለት ጆሮ የሚታይ ጉርድ ፎቶግራፍ ከተሞላው ፎርም ጋር ማያያዝና ፓስፖርት ኮፒን ጨምሮ በፒዲኤፍ ፎርማት እስካን ተደርጎ ከፎርሙ ጋር ተያይዞ ዋትሳፕ ቁጥር እንድትልኩ። ሁለተኛ፣ በተራ ቁጥር ሁለት በተጠቀሰው ፓስፖርት ለጠረባችሁ እኔ ለምን አድቀው እንደጻፉት አልገባኝም። ስናት ኢዚ ለማንበብ ራሱ በጠሩባችሁ ፓስፖርት ኮፒ ኢምሬት አይዲ የተሞላውን ፎርም ፎቶ በማያያዝ በፒዲኤፍ እስካን አድርጋችሁ በተጠቀሰው ዋትሳፕ ቁጥር እንድትልኩ። ሶስተኛ፣ ከላይ በተራ ቁጥር ሶስት ለተጠቀሰው ምንም አይነት መረጃ ለሌላችሁ ፎቶግራፍ ከጀርባው ነጭ የሆነና ሁለቱም ጆሮ የሚታይ ጉርድ ፎቶግራፍ እና ፎርም ሞልታችሁ ማንነታችሁን የሚገልጽ ሰነድ ካለ እስካን አድርጋችሁ ዋትሳፕ ቁጥር እንድትልኩት እንገልጻለን ይላል። እንግዲህ የጻፉት በጣም አድቀው ነው። ላነበው ተቸግር ያለው ይሄኛው በእንግሊዘኛ ተረጋግታችሁ የምትሞሉት ነው። ኮንስላ ጄኔራል ኦፊስ ኦፍ ደ ፌዴራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ። ኦኬ። አንደኛው ጊቭ ኔም ስም መስጠት ነው። ሴክስ ጾታ፣ ዳታ ኦፍ በርዝ የተወለድንበት፣ ፕሌስ ኦፍ በርዝ የተወለድንበት ቦታ፣ ማዘር ፉል ኔም የእናታችን ሙሉ ስም፣ ሬሲደንሲ ፕሌስ ቪዛ የተሰራላችሁ ቦታ ስራ የምትሰሩበት፣
ፕሮፌሽናል የስራችሁ አይነት፣ ኤዱኬሽናል ባክግራውንድ የትምህርታችሁን አይነት ማለት የተመረቃችሁትን የትምህርት አይነት፣ ፊልድ ኦፍ ስተዲ የተማራችሁበትን አይነት፣ ቴሌፎን ያላችሁን የሞባይላችሁን ቁጥር፣ ቪዛ ኢሹ የቪዛችሁ ችግር ምንድን ነው፣ በቪዚት ቪዛ የመጣ ነው፣ በኤምፕሎይመንት ቪዛ ነው፣ በስድስት ወር የመጣውን ቪዛ በስድስት ወር የተቃጠለባችሁን ነው የሚለው ላይ ራይት ታደርጋላችሁ። በቪዚት ቪዛ ከሆነ ቪዚት ቪዛ ያለችውን ሰርክል ራይት፣ በኤምፕሎይመንት ከሆነ ደግሞ በኤምፕሎይመንት የሚለውን ራይት፣ በስድስት ወር ደግሞ ከሆነ የስድስት ወር ራይት ታደርጋላችሁ። ፓስፖርት ቁጥር ቫሊዩድ፣ ፓስፖርት ቁጥር ኤክስፓየርድ ካልሆነ ቫሊዩድ የሚለውን ታደርጋላችሁ፣ ኤክስፓየርድ ከሆነ ደግሞ ኤክስፓየርድ የሚለውን። ኤሚሬትስ አይዲ ካላችሁ ኤሚሬትስ አይዲን ታስቀምጣላችሁ፣ ቫሊዩድ ከሆነ ቫሊዩድ፣ ኤክስፓየርድ ከሆነ ኤክስፓየርድ። ፎቶን አስቀምጥላችኋለሁ፣ ክብ ክብ ነገር ስላለው ከክቡ እየሄዳችሁ ራይት ራይት ማድረግ ነው። ኤኒ ኢደንቲቲ ካርድ ኦፍ ካርድ ፍሮም ኢትዮጵያ፣ ከኢትዮጵያ ስትመጡ ያላችሁ ካርድ ካለ ቫሊድ ከሆነ፣ ኤክስፓየርድ ካልሆነ የእቺ ክብ ክቧን ትነካላችሁ። ከሌላችሁም የላችሁም ነው። አዘር ዶክሜንት ታይፕ ያላችሁ ዶክሜንት ነገር ካለ ቫሊድ ከሆነ፣ ቫሊድ ማለት ኤክስፓየርድ ያልሆነ ነው። ኤክስፓየርድ ከሆነ ደግሞ ኤክስፓየርድ የሚለውን ክብ። ኢንተረስት የምትፈልጉት ማለት ነው። ኢንተረስት የምትፈልጉት ሪተርን ቱ ኢትዮጵያ፣ ወደ ኢትዮጵያ መመለስ ከሆነ እቺ ከክቡ ያለችውን ራይት ታደርጓታላችሁ። ስቴይ ኢን ዩኤኢ ከሆነ ደግሞ ወደ ከኢማራት መቆየት ከሆነ ደግሞ የምትፈልጉት ስቴይ ዩኤኢ የሚለውን ራይት ታደርጉታላችሁ ማለት ነው። እንግዲህ ይሄ ነው። እኔ በእርግጠኝነት መቼም የሚገባው ሰው ያለ አይመስለኝም ብዬ ነው። ውስብስብ ያለ ነገር ነው ሳስበው፣ ራሳችሁ ሄዳችሁ ብታስተካክሉ ይሻላል። ኤኒዌይ ግን በእኔ አካባቢ በተለይ አልባርሻ ቅርብ አካባቢ ያላችሁ ካላችሁ እኔ በቻልኩት መጠን ልረዳችሁ እችላለሁ፣ ባለኝ ጊዜ ማለት ነው። እና ይሄን ይመስላል ጓደኞቼ። ሰብስክራይብ ያላደረጋችሁኝ ፕሊስ ሰብስክራይብ አድርጉኝ ለተጨማሪ ኢንፎርሜሽን። እና ጓደኞቼ ደህና ዋሉ። በእርግጥ እኔ ያን ያክል ኢንፎርሜሽን ተከታትየው አልነበረም፣ ግን ጀስት ሳየውና ነገሮች ውስብስብ እንደሆኑ ስለተረዳው እስኪ ትንሽ እንኳን አንብቤ ከተረዱ የሚለውን ያክል ነው። እና ይህን ይመስላል።